የእግዚአብሔር ክንድ ያገኝኛል። ያውላችሁ የማየው ደልንገራችሁ የአንዳንድ ሰዎች የትላንትና ህይወት ተቀይሮ በአዲስ ክብር ትቆማለ፣ በአዲስ ስም ትቆማለ፣ በአዲስ ኃይል ትቆማለ። የእግዚአብሔር ክንድ ያገኛችኋል። ከዚህ ማታ ጀምሮ ወደድክ ጠላ ነገር ተቀየረ። ማላሩ ጀነት ከፈሰፕላ ኩራ ጀነት ከመማሰም እንዴ ነህ ልኝ ሰላም በለንስቲ ሁሉ ሰላም እንዴ ነህ ልኝ ጦሶ እዚ ጦሶ ብለሲ ጦሶ ብለሳ እንዴ ሰው እንደሚያይ እግዚአብሔር አያይ። በዚህ ጉባኤ ውስጥ ነቢያቶች አላችሁ፣ ፓስተሮች አላችሁ፣ ዘማሪዎች አላችሁ፣ የቆያችሁ ሰዎች አላችሁ። የገረመኝ ልንገራችሁ፣ ማናችን ካመነው በላይ ይህ ሰው እንዲህ ነው ያለው፣ እሄዳለሁ ይፈወሳለሁ። መቼም በህይወቴ ማረሰው አንድ ነገር አለ። አዋሳ ያገለገልኩ ልጅቷ በጌታ አይደለችም። ስምሽ ከድጃ ነው? አዎ። ኤችአይቪ አለብሽ? አዎ። ተፈውሰሻል? እሺ አለች። ከዛ ምንም ማለት እሺ ብላ ቁጭ አለች። አንቺ የለብሽ ኤችአይቪ? አለብኝ እኮ። ተፈውሰሻል? ታዲያ እሺ አልኩ አይደለም አለች። ለምንድን ነው ታዲያ አንቺ ምንድን ነው በጣም ደስ ብሎሽ የሆነ የምታሳየው ፊት እንደው ደስ አላለሽም እንዴ? እኔ እኮ ሲጀመር ስሜ ነው የምጠብቀው እንደምፈውስ አውቃለሁ አለች። አንተ ተፈውሰሻል ብለህ አንተ ስትናገር አልተገረምኩም አለች። ሲጀመር ማለት ነው ስሜ ካልተጠራ ብዬ ስጋት አለብኝ እንጂ ስሜ ተጠርቶ እንዴት አልፈወስም? ልክ አንተ ስሜን ስጠራ ተከረምኩ፣ ከዛ በመፈወሴ አልተገረምኩ አለች። የመጣው በምንም አይደለም። አንተ እንዲህ አምነሃል፣ እኔ እዛ ቤት እሄዳለሁ፣ ታሪኬ ይቀየራል። የመጣው እንደዚህ ነው። እኔ ዛሬ እጸልያለሁ። የገረመኝ ልንገር አለኝ ጌታ፣ ከአባቴ ቤት በየጊዜው የሚወረወር ቀስት በቤታችሁ ስኬታማ እንዳትሆኑ የሚከለክለው ሁሉ ዛሬ ይነሳል አለ። እስቲ እንዲህ በል፣ ከእንግዲህ በኋላ በል፣ ከእንግዲህ በኋላ በል፣ ከእንግዲህ በኋላ ይህ ከኋላ ከአባቴ ቤት፣ ከአባቴ ቤት የሚወረወር ቀስት፣ የሚወረወር ቀስት አያገኘኝም፣ አያገኘኝም። እኔ ወደ ልዩ ክብር፣ ወደ ልዩ ክብር፣ ወደ ልዩ ህይወት፣ ወደ ልዩ ህይወት ይገባለሁ፣ ይገባለሁ። ዛሬ ዛሬ ከላይ ከጸጉር ጀምሮ፣ ከላይ ጸጉር ጀምሮ እስከ እግሬ ጥፍር፣ እስከ እግሬ ጥፍር ጽድት፣ ጽድት። አለኝ ጌታ፣ አልጥልም አልተውም አለኝ። ልጄ ሆይ ልጄ ሆይ ልጄ ሆይ አይቆይ ጌታ ነው የሚልቅ። ልጄ ሆይ አልጥልም አልተውም አላዋርድም፣ ነገር መልካም አደርጋለሁ። ብዙ ሰዎች ማኖ አወል እንደዚህ ሆነ ማኖ ስሚ አወል ጉርሙ ለልካ ተባሰሙ ሃሌሉያ ስሙኛ ስጠራ ወዳጄ ከተፍትላለ ቀንበር ሰባብረ ታሳርፈኛለ ደስ ይለኛል ስጠራ ወዳጄ ከተፍትላለ ቀንበር ሰባብረ ታሳርፈኛለ እልልታ ጭብጨባ ይሰማ ስጠራ ወዳጄ ከተፍትላለ ቀንበር ሰባብረ ታሳርፈኛለ። አወል ግሩም ይኸውልህ፣ ይህ ቀን በህይወትህ መታሰቢያ ይሆናል። ዛሬም ሂድ ነገም ሂድ፣ ደስ ያለ ቦታ ዞረ ቼክ አድርግ፣ ከየትኛው ጉዳይ ነፃ ሆነሃል። እና ሰላም በለኝ እስኪ በኢየሱስም። ነገር ሁሉ ሰላም ሆኗል፣ ታሪክ ተቀየረ። ከዚህ በኋላ መርገም አንተን አያገኘ፣ እድሜ ዘመን የበረከት ይሁን። ውረስ፣ ተባርካል። ቆይ ቆይ ቆይ፣ ና ና ና ና ማላሩ ጀነት ከመመሰ ፕረኩረ ጀነት ከ እስቲ አሜን፣ እስቲ አሜን። የቀል የማን ነው?
ዛሬ ብዙዎቻችሁ በእግዚአብሔር ክብር ትጎበኛላችሁ። በእንትና በእንትና አይደለም በማን አልኩ? በእግዚአብሔር ክብር ትጎበኛላችሁ። ደሞ ደስታችሁ ሙሉ ይሆናል። ለብዙዎቻችሁ የቆየ ነገርሽ ወደ እጅሽ የቆየ ወደ እጅ የቆየ ወደ እጅ ማላቻታ ኩረጀነት ከማማሳፕላ ኩረጀነት ከ እንዲበልስቲ እንዲበል እግዚአብሔር ሆይ አንተ ከጎበኘኸኝ ታሪክህ ሙሉ ከቀየርከኝ ልዩ ጸጋ በእኔ የምታመጣ ከሆነ እኔም ባሪያ ሳትልክ ካገኘኸኝ እኔ ላንተ እኖራለሁ። ሰው ሁሉ ሊገረም ይችላል ሊደነቅ ይችላል እንዴት ሆኖ ተዋህዶ ሊል ይችላል። ኦ በኢየሱስ ተሰውለተ ጭብጨባ ይሰማ ላንተ ይሁን አምልኮ ላንተ ይሁን ጭብጨባ ላንተ ይሁን እልልታ ላንተ ይሁን ጩኸት ይገባሃልና ወዳጅ ይገባሃልና ላንተ ይሁን ጭብጨባ ላንተ ይሁን እልልታ ላንተ ይሁን ጩኸት ላንተ ይሁን ወር ላይ ይገባሃልና ወዳጅ ይገባሃልና ወዳጅ ስለዚህ እንደዚህ በሎ አምላኬ ተባረክ ተወደደ ማላጆናተ ከፐፐሰፕላ ኩረጂናተ ከ ግን እንዲህ ይሆናል። ያውለ ከዚህ በኋላ እንዲህ ነው የሚሆነው። አመናቱልማ ተዋሂዱ ስሙት ሃይማኖት አባት ተባይ ሰማ ሃሌሉያ አሁን ዛሬ ልንሰማና ያው እየሰማን ያለው የእግዚአብሔር ቃል አትለካም ነው። አሜን። አትለካም። አሜን። አትለካም። አሜን። አለ ጌታ እግዚአብሔር። አሜን። የተኛው ሰው ማን ነው? ፈልጎ መጥቶ ማን ነው? ለጥማት የሚሆን ለራብ የሚሆን ለትውልድ የሚሆን ትልቅ ነገር በውስጥን ያስቀምጣለው አለ። አሜን። መርጭ ያለው ታገለግለኛለህ። አሜን። እድሜን የበረከት አድርጋለሁ። ህይወቴን የበረከት አድርጋለሁ። አሜን። እኔ የማየው ምንድነው? በርካታ ሰው ማነው እንደዚህ ጎትተ ማነው ወደ ክብር ሲታሻግር ነው ማየው። አሜን። አለ ጌታ ማላሩ ጀነት ከ እንዲህ ብለህ እኔ በል እኔ የዘመኑ ሙሴ ነኝ
አለን ጌታ ብዙዎችን ታሳግራለ ብዙዎችን ታሳርፋለ ለብዙዎች አባት አደርጋለሁ በጎኔ ነው ቆማለሁ ታሪክን እቀይራለሁ አሜን የመንፈስ ቅዱስ ሙላት ያገኛል አሜን አንተ ትናገራለ አጋንንት ይመታል ጨለማ ይመታል በርካታ ሰዎች ወደ ክብር የምታወጣ ውዱ ልጄ ከዛሬ ጀምሮ ድምጥ ኤርሚያስ ምዕራፍ 31 እነሆ ከይሁዳ ቤትና ከእስራኤል ቤት ጋር አዲስ ቃል ኪዳን የሚገባበት ወራት ይመጣል ዛሬ መጥቷል ከዚህ ቀን ጀምሮ ላልጥልክ ላልተውክ ቃል ኪዳን ይገባለሁ ታገለግለኛ ትኖራለህ እኔ ካንተ ጋር ይሆናለሁ ደግሞ አለ ጌታ አትነካም አትለካም አሜን አሜን አትሉማ ከዚህ በኋላ እንዲህ ይሆናል መገኘቱ የእግዚአብሔር ማላ ሮጄን ተከፈ ፐሰፕላ ኩረዚን ተከ ነጭ ፎጣ ነው ይሄ መልኩ ምንድን ነው? መልኩ ምንድን ነው? ይሄ መልኩ ምንድን ነው? ነጭ ነው አይደለም? መልኩ ነጭ ነው። አለኝ ጌታ ያለቀ የተፈጸመ ያለቀ ነገር አድርጋለሁ አድርጋለሁ። አሁን ዛሬ ሲጀምር ያው በጌታፍቱ ነው ማለት አዲስ ነገር ለማድረግ ጌታ ንገባለው አለኝ። አንተም በዛው በዛው ከዛሬ ጀምሮ አንድም አይበላሽም። እስኪ እንዲበሉ እኔ በል ከዚህ በኋላ በኢትዮጵያና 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 ከኢትዮጵያ ውጪ ኢትዮጵያ ውጪ ለውጥ ካላመጣው ለውጥ ካላመጣው እለታ ሰምለ ጭብ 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 ሰምኛ አመለጥኩኝ አመለጥኩኝ አቆሸሽኮ አስመለጠኝ እትይዞኝ ጌታ እትይዞኝ ጌታ ተሻገርኩኝ ጉያ ሸሽጎ እልልታ ጭብጨባ እትይዞኝ ጌታ እትይዞኝ ጌታ እትይዞኝ ይበቃል አፈሎ ልጨምር ግዴ ወነቱ የመንፈሳዊ ቅናት ወደ ውስጥ ይግባ የመንፈሳዊ ጥማት ይግባ ማቻቲ ካላሩ ሰነት ከፈፈሰ ኩረሲነት ከ እኔ የማየው ነገር ምንድነው አንድ ሰው ልብስ እንደዚህ አልቆ ማለት ነው ራሱ እንደሚያይ ልዩ የሆነ ክብርና የእግዚአብሔር ጥማት ወደ ውስጥ ይገባ ነው ማየው አሜን አንድ ሰው ማለት ነው የሆነን ሰው ማለት ነው ይወድሻለሁ ይወዳለሁ ሰው ከሚለው በላይ ማለት ነው ከሰው ጋር አይደለም ከኢየሱስ ጋር ልዩ ፍቅር ትገባል አሜን አለ ጌታ ልዩ የሆነ ፍቅር በውስጥ ያስቀምጣለሁ አለ አሜን የመጀመሪያ ከዚህ ቀን ጀምሮ ልዩ ማስተዋል አሜን ልዩ እውቀት አሜን ልዩ ጥበብ አሜን ጌታን መፍራት አሜን የምክር ጸጋ አሜን ለብዙዎች ደግሞ አባት የሚያደርግ አባታዊ መንፈስ አሜን ይሄን ብቻ አይደለም ባለ ጸጋ የሚያደርግ የእግዚአብሔር ክንድ አሜን በእድሜ ይሆናል አሜን ከዚህ በኋላ የቲም ገብቶ ሰላም ይወልድ ልክ ሰላም ሲሉ ሰው ይፈወሳል አሜን ምንም ማለት ነው in the name of Jesus ሳይሉም ጦሶ ሳይሉም ገና ሰላም ሲትል ማን ሰው ይፈወሳል አለን ጌታ እግዚአብሔር እግሪን አገብራለሁ እሺ እንዴ ከዚህ በኋላ ይገባለሁ እገባለሁ ለውጣ አመጣለሁ ለውጣ አመጣለሁ ይገባለሁ እገባለሁ ይወርሳለሁ ወርሳለሁ ወርስ